Até peraí. Fala, meu Deus. Não. Eu não queria nem apagar tudo, nem nada para ninguém. Vamos lá? Menino, lembra de uma ação? Arrasou, mulher, vai tomar vigiação, não, de antes de um bebê? Ele de um bebê? Ainda está a cara de hoje. Ele não manda dizer nada, se muda-se de bem, mas ele não tem mais a sala de lá de um metrô. Aonde não tem mais a sala? Você me quer? Não, que não, pai. Ah. I'm going to go to the house. Yer olur cumalı. İçi takım o öteyin at. Kaltı bağırılık. Atamır. İyi kurlu istemarin at. İyi kaşbalayına mırtı da saddavi. Antar cumalı lüpsü var enci kutlu yiyor. Enci. Ben ara kuragım. Koy gümrük. Hayır. Yeni itirsin ben onu yüzü untırsın yiyiz. Arat evi ben atı yeti untırsın diye vakam için darı sıra miyakın o. Ara mı tıvabarışım? Göltü. ይህ አባቴ ነው ጋሽበላይ ነው ይባል ወታደር ነበር ወታደርና ቦታ በመሳሪያ ሲመታ ከቀላው ጋር የስድም መርዝ ጨምሮ ነው መሰለ ይመቱት ከመርቃቱ ስልቡ ይበዛል ግን ስልቡ ሲጣፍጥ የሰው ገልቱ ወንጭ ቤታውን እንጂ ወንታ ማታ ታንኩ አይቴም ሳምስት ወይ ሞቲር ሳይ ሌላ ተሰዳቢ አለ ዳግም ይባላል ጓደኛዬ ነው ማለቴ ወንድሜ ነው ወንድም ቢኖረኝ እንኳን እንደሱ የሞደው አይመስለኝም በነገራችሁ ላይ ቺክ ወዳል ወይኔ ቺክ ሲወድ ስልክ ምድረው ማታነሰው በጣም ደከመኝና ረፍት ማልፈልግ ወይ ነፍሴ ደስ እኮ ነው መስለኝ ይሄ አሜሪካ ማን የራሽያ ቲያም ሳምስት የሚባል ታንክ አለ እሱ የመጣ ነው የመሰለኝ እንዴ ስድብ እንደናፈቀኝ እዛ ስራ ቦታ ተክዝ ብዬ በቃ ያንተን ስድብ ነው ማሰብ እሺ ታዲያ ለምን ችግር አለ ስድብ ቁጭ ወላሽራ አለ አሽራ አለ ቃል ጀምረን እስከ ማታ ድረስ እንቀጥላለን ምን ችግር አለ ቃል ክላስ ጥሩ ነው አሪፍ ነው በሰላም ጠፍታል ትንሽ ስራ ቢዚ አረግ ለዛ ይበዛል አንተም በስታለህ ስራ በዛን ያልክ አንተም ብዙ ነህ እውነቴን ነው ልጅ አዎ በዛ ለተችራ እስቲ ቁጭ በል እና አውራ እኔም አንተ ስትመጣ ህመሜ ትንሽ ቀለል ይለኛል እውነት ነው እውነት ነው ታቋለህ እንዴ እኔ እንደሚቀልል እናቴ በህይወት የለችም እናቴ መሞቷን ሲሰማ አባቴ ፓራላይዝ ሆነ አይገርምም ለካ አንዳንዴ ፍቅር እንደዚህ ነው እሷ ስትወድቅ አባቴ መራመድ አቆመ ለማንኛውም ዛሬ ላይ በጣም ደስተኞች ነን የነገን ደግሞ መድኃኒዓለም ያውቃል አንተ ትፊ አንተ ነው እሺ አጭከባ እሱ አሉ እሺ ስለነ ፋራዋን ሲስካንት የሩወጥለታል ዛሬ አፋት ስለ ምን የቱን ተዝሩ ነው የችግሩ ሰው ይዛል እኔ አላቀ አንተ ለሰራ ነው መጣው አኬ ቺክ ነው ሰርተህ ቺክ ነው ላችሁ ዛሬ ለቺክ ነው ስማና አላችሁ አይ ግን አንተ ግን ኦሪጅናል ጫማ ይወስ ከግን ያወጣል ጥሩ ዘርዝራ ጥሩ
ጠንካራ ወንድም ስላለኝ እግዚአብሔር በጣም ነው ማመሰግነው። እንዴ እኔ ራሱ እንዳንተ አይነት ግዙፍ ታታሪ የባ ወንድም ስላለኝ በጣም ነው ማመሰግነው። በጣም ነው ወዳባት። ግን ዛሬ ተናዘዝ ግትሞት ነው እንዴ? እንዴት አልካባይ? እንዴት ነው? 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 እንዴት ነ
ሂድ እራት እንብላና ከዛ ተጣጣል ግዴለህ ቅዱስ የመጀመሪያ ጠጁን ልብላውና እንጀራውን ብጠጣ ይሻለኝ ተረስሽ ለሞቃ ይትረፍ ምን ያስቅሻል አትጠጣት ቅዱሴ እራት ሳይበላ እንዳይጠጣ በኋላ ጨጓራውን ታሞ ሌላ ተጨማሪ መድኃኒት አስበኸው የለኝም ጨጓራ ያመሃላ ድሮም የለኝም የሌለኝ ነገር አያምን ብጠጣ አንቺ ግን ጥናት እንዴት ነው አሪፍ ነው ሰሞኑን ኤግዛም አለኝ እና ጥናቴን ትንሽ ጠበቅ በጣም አሪፍ ጀግና እንደምትሆኝልኝ አልጠራጠርም የኔት ያንተ እህቶኝ የምን አማራጭ አለኝ ማሷ አልቀረባትም አትጠጣት የማይሆነው እውነት አልኩ ቃልዬ ጀግና የጀግኖች የሴቶች የጀግኖች ቁንጮ ማለት እኮ ነች እውነቴን ነው ወደ የማይሆነው እንዴት አይሆን እችን ይወዳል አለ ጃኖ ሀይ ምን ይዘኝ ነበረ በኳልቴ ጠጅ ስንት መከራ ታይቶ ስንት ልብ ለፍቶ ስንት ሰው ለፍቶበት የሚገኝ መጠጥ ነው እንዲሁ ዝም ብሎ አይደለም ስለዚህ ጠጅህን እንዲህ አድርገህ ግጥም ስታደርገው በሽታ ሁሉ ነቅሎ ይጠልልሃል ልጅ ነበረ ወይ ብርጭቆ ልምጣልሽ እሺ ቢያንስ እንኳን መቀነሻ ልምጣልን አባዬ እኔ እኮ አንተ እንዳትጎዳ ብዬ ነው እንደው ልንገር አይደለም መጠበቁ ነው የሚያምር መጠበቁ በጣም ያማል እናንተ አይገባችሁ ይህን ዋ አርገህ አንጀትህን ራስ አርገህ እንቅልፍ ለሽ ስትል የድሮውን መንግስት ታያለህ ኃይለ ስላሴ ጋር ጨዋታ ይዛለሁ አረ ቆይ አንዴ ብርጭቆ ላንጣልህ እንዴ አባዬ እሺ አንቺ ሂድ እንዴ ጀመርከው ሀቀኛ ጥጪ ደም ተፍቶ ይሞታል ተፈለሽ አሁን ራስ አቅርብ
ሰላም ነው ቅዱሴ? እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላም ነው? ሙሉ እንዴት ነው? ቆንጆ ነው ቅዱሴ። ብዙ ታማሚ ይመጣል እንደለ ነው። ለካ ለእናንተ አለመታመም ጉዳት። ምላሳ ምን ላድርግ ብለን ያው አውርተህ ደር ተብዬ ለፈልፋለሁ። እንትን ያባይ ምላን ስጠኝ፣ ወረቀቱ ስጠኝ። ውይ በእናት ዛሬ ረስቼዋለሁ ስልኩትም፣ እና ለዛሬ የሚወስደው መድኃኒት የለውም። ነገ ግን አስቤ ራሴ ወስደዋለሁ። የምር ይኸውልህ፣ ሁልጊዜ በቀጠሮ ቀን የሄደ ቼክ መደረግ አለበት። ለዛሬ ልስጥህ፣ ነገ ራሴ ደውዬ አስታውሳለሁ። አረ ታታ የለውም እንዴ? እኔ እንኳን ባልችል ቃል ተወስደዋለች። የምር ባይሆን ለእኔ ትኬት ስጠኝ። የምር ከደረሰኝ ጊፍት። እሺ እሺ፣ አመሰግናለሁ። አለሁልሽ አባ፣ አለሁልሽ። ተመስጠሻል? ዝም ብዬ እኮ ሰው እየጠበኩኝ ዝም ብዬ። አንድ ልጅ ነበር ብዬ። እንዴት ነበር ውሎ? ቆንጆ ነበር ውሎ። ትንሽ ያው ድካም አለ አይደል? ቆይ ግን የምለው አንተ፣ ቆይ ይህንን ባሪን ከየት ነው ያመጣው? ማለትማ ያው ቅዱሴ፣ እኔ አውቃለሁ ብዬ ነው። ውጭ ያለ ማንነትና ውስጥ ያለ ማንነት በጣም ነው የሚለያየው። እንደ ይኸውልህ፣ አንድ በኖርማል ህይወቱ ጨዋ የሆነ የፊልም አክተር በጣም አስፈሪና ጨካኝ ነው ፊልም ቢሰራ ቀረጻው እስካልቅ ድረስ ማለት። ከዛ በኋላ ወደ ኖርማል ህይወቱ ይመለስ። እኔ ደግሞ ስራዬን በጣም ነው የምወደው። ያው ቤት ቤት ጨዋ ውጭ ውጭ ይመላሳም ነኝ እያልኩ ነው። እግዚአብሔር ይመስገን። አይ ደስ ይላል። ታዘዛት ይሆን ነገር። እሺ አንድ ቡና ለኔ። ሁለት ቡና አምጪልኝ። ያው ዛሬ ያለ ሰዓት መጣሁ። ስለምን መሰለህ? ጠዋት ህልም አየሁት። ሊነጋጋ ሲል በትከሻ ላይ አንዲት ነጭ እርግብ ቁጭ ብላለች። እንደ ሰው ታወራኛለች። ማነህ? በላይነህ፣ በላይነህ ትለኛለች ብዬ ዞር ስል አንተን የሚያድንህ ይሄ ሁልጊዜ የምትሄድበት ዶክተር ነው፣ እሱ ጋር ሴንትራል ሴንትራል ትለኛለች። ወዲያው ነው ልጆቹን ቀስቀሽ እውነት ነው ብለህ ውሰዱ፣ ቶሎ በሉ ውሰዱ። ዛሬ ራሱ አናግሮኛል አልኩ። መቼም መድኃኒዓለም ወይ በህልም ነው የሚገለጠው ወይ ደግሞ ነቢያት ልኮልህ ነው የምታውቀው አይደለም። እየበረርኩ መጣሁ ወደዚህ ወደ አንተ። ደህና መጡ ጋሽ በላይ፣ እንዴት ኖት? ደህና ኖት? ክብሩ ይስፋ። ከባለፈው እንዴት ኖት? ለውጥ አለው ትንሽ? አረ በደምብ። ግፊቶትን ቼክ ላድርግልዎት አሁን? እሺ እሺ። ጋሽ በላይነህ ግፊቶትን ቼክ አድርጌዋለሁ። ባለፈ ከነበረው የግፊቶት መጠን በጣም ጥሩ ሁኔታ ላይ እና መድኃኒቱን በስርዓትና በአግባብ እየወሰዱ እንደሆነ ያስታውቃል። ስለዚህ መድኃኒቱን በዚሁ መቀጠል አለበት። የግፊቶት መጠን ደረጃውን ያላለፈ እና ከቁጥር ያላለፈ መሆኑ በዚሁን መቀጠል መቻል አለበት። ምንም አይነት የመድኃኒት መቋረጥ እንዳይኖረው ይመስገነው። አሁን ደህና ነኝ። ያ እንደ በደንብ እንደው ደህንነት ነው የሚሰማኝ። እንደውም ዶክተር ሁለቴን ነው አንተ እንደ ለመጠየቁም ለምኑም ምክንያት ይሆነኛል ብዬ ነው እንጂ ወደዚህ ለመምጫ እኔ አሁን መድኃኒቱንም ባቆመው የሚያመኝ አይመስለኝ። ደህና ነኝ። መድኃኒትን ካልወሰድክማ ይሞሃል እኮ። የእኔ የቤት ውስጥ ሲስተር ደግሞ ሆስፒታል መጠሽ ሲስተር ትወርጅብኝ። ነያ ውጊኝ፣ እንግዲህ ውጊኛ እስቲ ላውራበት። አንቺ ወዲህ ምን አለ ባወራ፣ ዶክተር ነው የሆድ እኮ አታስተነፍስም ዶክተር።
ጋሽ በላይነህ መድኃኒቱ የሚቋረጥ ከሆነ ሌሎች እንደዚህ ኮምፕሊኬሽን የምንላቸው በአካላዊውም በስነ ልቦና ሊያመጡ የሚችሉ ተጽዕኖዎች ሊያመጡ ስለሚችሉ ማቋረጥ የለብዎትም። ስለዚህ ትክክል ናት ቃል እየተናገረችው። አየክ፣ ባልማርም ለአንተ ነርስ መሆን አቅተኝ። ለኔ ዶክተር ለመሆን ባትማርም በቃ ለኔ ምንም እንትን ይኸውልሽ፣ ይልቅሞኛ ትሆኝ ትምህርትሽን አጥብቀሽ ተማሪ። ሁሉም በየስራው በየትምህርት ጎራው ጠንክሮ የተማረ እንደው ውጤት ያመጣል። ይህን ማወቅ ያለብሽ አንቺ ዋንኬ በግ። ሁሌ ዘውትር በቃ ይህን ነገር አልፋታም አልካል። ያርቅ ብለሽ ነው አባቴ። የታቄ ላባዬ ብዙ ምግብ አይጠቀምም፣ ስለዚህ ቢያንስ ያግዘዋል ብዬ። ልክ ነህ። ይህምር ምን እንደምኝ ታውቃለህ? እንዳንተ አይነት ቤተሰብ ቢኖረኝ በጣም እድለኛ ነው። እንዳንተ አይነት ቤተሰብ ያለው ሰው አለ አይደል? እውነትህን ነው። ልጃግ ሳይሰጡ መቀበል የለም ታውቃለህ። መጀመሪያ አንተ ልጅ ሁንላለ፣ ከዛ በኋላ እናትና አባትነት ይጠይቃል አይደል? መቼ ቅዱስ ታውቃለህ ስለኔ ቤተሰብ፣ እህትና ወንድሞች እንኳን በራሳቸው ጥረት ለራሳቸው ብቻ ይዘው ነው ወደ ውጭ ይወጡት። መቼ ሴን ታውቃለህ አይደል? አንተ በጣም እድለኛ ሰው ነው የምር። የራስህ ሱቅ አለቅ፣ የምትበላው ምግብ አለቅ፣ የምንጠጣው መጠጥ አለ ልትለኝ ነው? ይኸውልህ ቅዱሴ፣ እኔ ቤተሰቦች ፍቅር ሰጥተውኝ ማለት ነው እጅ ለምን ነገር ባይኖር ነው እድለኛ መሆኑ። እኔ ቤተሰብ ልክ የሰጡኝ ምቀኝነትና ሸረኝነት ነው። ሁሉም ነገር እኮ በአንድ ያውቃል። ጊዜ ይፈልጋለን፣ በየለት በጊዜ ነው ዛሬ ነው የተነገባልና ማለት ነው። ደግሞ ጠዋት ብሩ ሲሰጥ አልተመስገኝም። ሰረስኩ አብሰርሽ በስንት ጊዜሽ እንደሆነ በስንት ጊዜ አፈላሽልኝ? ስንት ጊዜ ምን? አንተ ሁሌ ባፈላልህ ምስጋና አለህ ደግሞ። እግዚአብሔር እንዲህ ድንገት መጥተሽ እንዳስደሰትሽኝ መደሰትን በሙሉ በልጆችሽ ያድርግልሽ። አሜን አሜን። አዎ እግዚአብሔር ይስጥሽ። አሜን። እንዴት አለሽ? እንዴት አለሽ ቃልዬ? አድርገሻለሁ እንዴ? ታዲያስ ጎረቤት ለመቼ ነው? አድርገሻለሁ አድርጓለች አለሁልሽ። አንቺ ሬሳ ያወጣበትን ቤት ያስመሰልሽውን እሷ ይኸው ነፍስ ዘራችበት። እንቀባይ መድ ረተው እንደ ጊዜ ለ ረተው ረተው እሱ ለርግ ሆነ። ዋናው ነገር ደህና መሆንህ ነው። ደህና ነኝ፣ ግን ምን ዋጋ አለው? ውስጤ ደህና ቢሆን ውጭ በሽታ እናንተ አላችሁ በሽታ። እኔ ለአንተ በሽታ? አሁን እኮ ይኸውላችሁ እንደው በዚህ አይታይም እንጂ በመነጠርም በምንም አይታይም እንጂ አንቺ ጉበቴ በሽታዬ ነሽ። ያቺ ኩላሊት ነች። ጭራሽ ልሞትልሽ። እሺ። እና በሽታ ሞልቷል። እኔም በሽታ አደረከኝ። ጭራሽ ቡና ላጠጣህ ብዬ ቁጭ በል። እሱ እንኳን አጠጣሽኝ። እስቲ ግን ጠጥቼ ላመስግንሽ። ባለሙያ ናት ብርቄ እያልኩ እኔ ላውራልሽ፣ አንቺ አትንገሪ። ማን ያነሳኛል? ድሮስ በሙያ ነው የትም ቦታ የምነሳው እኔ ብርቄ። እንዴ ቅዱሴ ደህና ዋልክ? እንዴት ዋልክ? ዛሬ አምሮበታል። ምን ነው በሰላም ይመስገን። እኔ እናት ቡና ፈላለው ብዬ ብል አባትና ልጅ እየተያዩ ሙድ ይዙብኝ ጀመር። ይኸውልህ እኔ ደግሞ ምን አደረግኩ? ቡናማ እንደ ብርቄ ነው ቡናማ እንደ ብርቅዬ። ወንበር ብትለቅልኝ ምን ቦታ ብትሰጪ? ደክሟት ነው ቅዱስ፣ ደክሟት። የለህም አንተ ቁጭ በል እንጂ። ምና ምትሆናለህ? ቁጭ በል እንጂ። አንቺ ሰላቶ፣ የአንቺ ጉርብልትና ታዲያ ቡና ለመጠጣት ታልጠቀመኝ ለምን ሊሆነ?
ጀመርክ ደግሞ ይሄን ስድብህን እንግዲህ። አዎ ሰደበለው። ይኸውልህ ቅዱሴ እኔ ቡና አላጠጣው ብዬ አባትህን ብመጣ አባትና ልጅ እየተያዩ ሙድ ይዞብኝ። ያዝ ደግሞ ያዝ። ደግሞ ምን አደረግ? አንቺም እንደ አባትሽ እኮ ለምደሻል እኮ። አንቺም እንደ አባትሽ እኮ እኔን ሳታስገባኝ ትምህርት ቤት ምን ትማራለህ አባይ? እኔ የምማረው እንግዲህ ታለ ጦርነት። አዎ የምን ጦርነት ይሁንልኝ? የቃላት ነው? አዎ የቃላት ይሁን። አይጎዳም፣ ሰው አይጎዳም። በሰላም ሀገር አሁን ሲሰው እንዴ ለችና አንቺ ሰላቶ የሰው ሰላቶ ተረታው እንደው ተከበረረታው አንድ ቀን እንኳን እንደው በስነ ስርዓት እንደው ምን ዋጋለው? ምን ዋጋለው እናቴ? እኔ አንቺን ሳይማት እዚህ ለኛ ነው መሰለሽ? የዛን ጊዜ ጣሊያን ጊዜ የፈጀኋቸው ጣሊያኖች እነሱ ፊት ግድግድ ብለውልሽ ቆመው በላይነህ የስራህን ይስጥህ የሚሉ ይመስለኛል በአማርኛ። አንተ ነህ ሰላት ጣሊያን የፈጀኸው? ተረፈኝ እንዴ? አልነበሩም ብለህ ነው የምታወራው? ኧረ ተይኝ እናቴ። አንድ ጣሊያን እውነቴን ነው እኔ ጣሊያን የምወዳቸው በምን ብታያለሽ? ጥሩ ቦታ ከመታሻቸው አመስግኖች ነው የሚሞቱት። ጫማ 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 ይላል አባ ፑቲን ያራድዬ ልጄ። ጫማ ማለት ፑቲን አሜሪካ ሲያስጠነቅቃት አድርጎት የነበረው ጫማ ነው። ዳግሜ በሰላም ናቸው? አንድ ሰርፕራይዝ ስላለ ነው የጠራሁት። ና ወንበር ይዘህ ቁጭ ብለን እናወራለን። ኧረ በእናትህ እኔ ገና ትኬት አልጨረስኩኝም። እንደ ምንድን ነው በሰላም ነው? እኔ ደነገጥኩ። ከስተመራ ዶክተር ነው እና ስለ አባትህ ነግሬው። በእናትህ ዳግሜ በእናትህ በእናትህ እኔ ስንት ጊዜ ደንቀኩ። በእናትህ በእናትህ ስራ የለ ስራ በእግዚአብሔር ትወኝ። በቃ ይኸውልህ መውለድ እናትሽ እናት ፊት ቆመ ስለ ልጅ ፍቅር አይነገርም። ይህ ማለት እናትየዋን ከመደብደብ በምንም አይተናነስም። በምንም ቀኔ ደግሞ አባቴ የሚድንበትን መንገድ አሳይቸው በገንዘብ ምክንያት ሳላድነው ብቀር ከዛ በላይ ህመም የለም። በቃ ከዛ በላይ ሞት የለም። ዳግሜ በእናትህ በእናትህ ልትረዳ ይሞክር። ይኸውልህ ቅዱሴ እኔ ሁሌም ቢሆን ከጎን ነኝ። ሲቀጥል ደግሞ ጋሽ ማለት እኮ ለእኔ የምኮ አባቴ እኮ ናቸው። ይኸውልህ ዳግሜ አባዬ ምን ይላል መሰለህ፣ ያልተጻፈልን ነገር በግድ እንዲጻፍልን መሞከር ማለት ራስህን ወደማትወጣው መከራ መወርወር ነው ይላል። አያል እኔ በቃ ቆሞ እኔ በህይወት ከኖረልኝ በቃ ነው። ዳግሜ በእናትህ ልትረዳ ይሞክ በእናትህ። እሺ እሺ ና እሺ። ነገ ጫማህን ውሰድ። እስከዚያ ደግሞ ዶክተሩ በጣም ጥሩ ሰው ነው። ምናልባት ብትረዳኝና ምን ያክል ገንዘብ እንደሚያስፈልገን በሽታው እንደሆነ ብናቅና ብንረጋገጥ ደስ ይለኛል። ይጎ እንደነገርኩህ የሰውየው ልጅ እሱ ነው። ለዛ ነው ይዤ የመጣሁት። የሚገርም ነገር ዶክተር፣ የምር ለዛ ስትለኝ በቃ ዛሬ ሁሉ በእግራቸው ቆመው የሚያቸው ነበር ይመስለኝ። መጓጓታችሁ እንኳን ልክ ናቸው፣ ግን 100% ይሳካል ማለት አይደለም። እኛ የተቻለን ሁሉ ለማድረግ ዝግጁ ነን። ሌላውን እንግዲህ ፈጣሪ ይጨምርበት። የጀመሩት ሕክምና ነበር እንዴ? የሚወስዱትስ መድኃኒት? የሚወስዱት መድኃኒት አለ፣ የግፊትና የኮሌስትሮል መድኃኒት ይወስዳል። ሰውነታቸው ሙሉ ለሙሉ ፓራላይዝ ነው ወይስ ግማሽ ጎናቸው? የቀኝ ሰውነት ክፍሉ ነው ፓራላይዝ። መቼ ነበር የጀመራቸው? ማለት በምን አይነት ምክንያት? የሆነ ምክንያት ስላለው ብዬ ነው አባዬ ከጦር ሜዳ ስለተመለስክ ምናምን ተብሎ የሆነ የመንግስት ድርጅት ላይ ተቀጥሮ ይሰራ ነበር እና እዛ ድርጅት ውስጥ በሚሰራበት ጊዜ እናቴ በድንገተኛ አደጋ ሞተች። ከዛ አደጋውን ሲነግሩት
እዛው ደንግጦ ያለበት ቦታ ላይ ወደቀ። ከዛ ሆስፒታል ገብቶ ሲወጣ የግማሽ የሰውነት ክፍሉ አይታዘዝ። ኦኬ፣ መድኃኒቱን ይወስዱ የነበረው ከመሞታቸው በፊት ነው ወይስ በኋላ? ከመሞቷ በፊት ይወስዳል። ያው እንግዲህ እንደዚህ አይነት ነገሮች ብዙ ጊዜ ግፊት ባለባቸው ሰዎች ላይ በከፍተኛ ሁኔታ ሲደረግጡ ያጋጥማቸው። ያ ማለት ደግሞ ጭንቅላታቸው ላይ ደም ይፈሳል ማለት ነው። ሙሉ ፓራላይዝ ወይም ደግሞ ግማሽ አካላቸው ፓራላይዝ ይሆናል። ይህንን ነገር ደግሞ ማወቅ የምንችለው እዚህ መጥተው ህክምናቸውን ሲያደርጉ እና ትሪትመንቱን ስንጀምር ይሆናል። እንደዛ ካልሆነ ማወቅ አንችልም። ስለዚህ የግድ እዚህ በአካል መምጣት ነው። ግድ የለም ዶክተር፣ በቃ አንተ እንዳልኩ ይሆን። መምጣት ካለባቸው ይመጣሉ። እሺ፣ በጣም ነው የምናመሰግን። ምንም ችግር የለም። ያው ተስፋ እንደሚኖረው ተስፋ አለ። ሰላም። መጀመሪያ ነገር ለእያንዳንዱ ነገር መሰጠት ይፈልግ። ለእያንዳንዱ ነገር እኔ ቡኬ ላይ በጣም ብዙ ገንዘብ ቢኖረኝ ኑሮ ይሄ በጣም የብዙ ችግሮች መፍትሄ መሆን ይችላል። ብዙ ገንዘብ ስላለ ምንም መፍትሄ መፍጠር አትችልም። ምናልባት ነገሮችን ማስገጃ ሊሆን ይችላል። ይኸውልህ ቅዱስ፣ መፍትሄ በአእምሯችን ነው የምንፈጥረው ብዬ ነው የማስበው። አይ መሬት ያለ ስር የሚለው ሙዚቃ ሰምተዋል? መስማትም አልፈልግም። ሰማኛለ። እኔ በጣም ጠንካራና ግልጽ ሰው ነው። ጥንካሬ ነው በጣም ነው የምወደው። ስለዚህ እነዚህ አይነት ነገሮችን እንኳን ብዙ አልሸወድባቸውም። ምን ነው አንተ አንዳንድ ማመን እንጂ እንደ እኔ ቡክ ውስጥ ያለው ገንዘብ ለሁለት ቀን የአልጋ ክፍያ ነው። በሶስተኛው ቀን ብሬን ለምተብዬ የአባቴ ከህክምና ቦታ ሲወጣ አስበዋ። ከዛ በላይ ሞት የለ። ያኔ ነው አባቴ መንገድ። ገንዘብ ስላለ ምን ነገር ትፈጥራለህ ማለት አይደለም፣ ዋናው እግዚአብሔር። ለማንኛውም ቅድም ዶክተር ግን እንደዛ ብሎ ሲያወራ ምን ተሰማከ? የምርግጥ ቅድም እንደዛ ሲል ማለት ነው። በቃ የሆነ ዛሬውኑ ሞሜትልኝ ምናምን መሰለኝ ታውቃለህ። ነገር ግን ቅዱሴ፣ ነገር ግን የሚባል ነገር የለም። ከኛ ባለፈ እግዚአብሔር አለ። አባትን እንግዲህ ተሽሎት እንደሚያው በጣም እርግጠኛ ነኝ። ያው ለእኔም አባት ያለ፣ እኔ ደግሞ በሁሉም ነገር ሁሌም ቢሆን ከጎን ነኝ። ቅዱስ እሺ፣ ጠንክር በል እና ምሳ አንበላልና ትንሽ ቆይተህ በደስታ በቃ ሰው እየመጣ ነው። ስለደወሉልኝ ነው። እንወጣለን አብረን። ለዛ ነው የገባው። እሺ፣ ቁጭ አለ ወንበር ዘና። እሺ፣ እኔም ብሎ በጣም እኮ ነው አንቺን የሚያነብሽ እንጂ አንቺ ትጠይቋል። አይ ጨርሻለሁ እኮ አባዬ። በጣም ነው ገርሞ ተምረሽ ሰው ትሆኛለሽ፣ እኔንም ሰው ታደርግኛለሽ ብዬ አስባለሁ። አንቺ በጭራሽ ስማ፣ እንደውም ከዚህ በኋላ አላወራም። ትሞት እንደው አይሃል ማ አንቺ አላወራሽ ብዬ እኔ ነው የሞተው እና አንቺ ነሽ የምሞችው። ለምን ብዬ ነው ሞት አጅሬ አባይ፣ እንዴ ነው አለሁ። ትጨቃጨቁበት አታጡማ። ምን ይደ ቅዱሴ ስወዴ ነው ሄደ እዚህ በነገር ትክክል አድርጎ ሊገለኝ ነው ከአንተ ጋር ዋል። በእናት እውነቷን ነው አፈርሶን ይውል እቺን ሸምበቆ እግር ውሰድና ከአንተ ጋር ስትዞርተዋል። አባዬ ጠዋት መድኃኒቱን ወሰድ ከራስ ቼኮ ሳልሰጥ አልወስዷል። እንዴ እኔ አፈልኝም እንዴ እኔ አልመለስለትም እንዴ? ያንቺ የወሬ አእምሮት እንደው ከፍተኛ ደረጃ ደረሰ። 100 ዲግሪ ላይ ደረሰ ነው የሚባለው። ቅድም የሰራልኝ ምግብ ካሁን በኋላ እምነቴ ነው ድጋሚ አንተ ረሳብ ስለምታበላ ይመስለኝ። አቤት ሲጣፍጥ ይህ እኮ አልበላም ብዬ እኮ ነው ስለመጣሁ። ያልበላው ምን እበላለሁ አባዬ? ጣፍጥሮ አይበላም። በጣም ቆጮ ነው። በጣም ሙያ አለ። እውነቴ ነው። ታዲያ እኔ እኮ ነው የሰሩት የቅድሙን። ምን ልትል አንተ? እህል ቅጠል አይልም። እኔ አንደኛ ሽን ቀሚስ ለነገሩ በደህና ጊዜ ቀሚሱን ትተሽዋል። እንደዛ ጥርግ አድርጋችሁ በልታችሁ አሁን አፈር አፈር ስትል አባዬ ትንሽ ኧረ ተው። ኧረ ጥርግርግ አድርግሽ ተስቦ ቅዱስ ያየዋ ምኑ ሄደ? እንዲያ ምኑ አልሄደም እኮ አይደል?
ማነው? ምንድን ነው የምታወራው? ምን የተፈጠረ ችግር አለ እንዴ? ቅዱሴ፣ የምን ችግር ነው የምታወራው? አንቺ ደግሞ በሉ ደህና ሁን። እንዴ ታውቃለህ፣ ዳግም ባልሰማ ይሻለኝ ነበር። የምር በቃ አባዬን ባየሁት ቁጥር ጸጸት ሊገለኝ ነው። በስመ አብ ለኔ የምር ነው የምር። አይ ቅዱስ፣ በጣም እድለኛ ልጅ እኮ ነው። ደግሞ ታውቃለህ አይደለ፣ እኔ ከማውቃቸው እጣ ውጪዎች ውስጥ ለእውነታ የቆመ አቀኛ እጣ ውጪ አንተን ብቻ ነው የማውቀው። ይሄ በጣም እድለኛ ነው። ለማንኛውም አካቶ የፎገርኩ አይደለም። ዛሬ እንደውም ምሳኔ ልጋብዝ ጋር ሸክሉ ሰባት ወይዬ፣ እንዴት ነህ? አሎ አሎ፣ እንዴት ነህ? ሰላም አሎ። ለውለ እቺ ቅዱስዬ ትንሽ መላ ጠርቦባታል መሰለኝ። ኩላሊቴ ነው ታልት ወሽሮ። የሚገርም ደግሞ የዚህኛው መተባበር ይሄ አሳማ። አንዳንድ ጊዜ እኮ ሙሉ ምርመራ ማድረግ ጥሩ ነው። በተለይ ደግሞ እድሜ ከፍ ሲል። እሱማ ጥሩ ነው። መላ ቸግሯት ነው መሰለኝ እያልኩ ዶክተር ይህን ትላለህ። መላው ታለ አይደለም። አካላችንን ልብስና ጫማችንንስ ብናስመረምር ምን ችግር አለ? አይ ዶክተሮች እንዲያው ታስቁኛላችሁ አንዳንድ ጊዜ ታስቁኛላችሁ። ሙሉ ምርመራ ቢያደርጉስ ስትሉ ቅልል ነው የሚለው። በኋላ ምርመራው የት ሲደርስ ነው ክብድ የሚለው? እዛ ላቦራቶሪ። ታሳዝሉና ደምረው ስትባባሉ እንኳን እኛ እናንተ ይከብዳችኋል። ያንን ነው እንግዲህ አርጉ የምትሉ አይፊል ሶሪ። ቅዱስ በጣም እድለኛ ሰው ነው። ምንድነው ያደረገው? ያው አባት ደም የፈሰሳቸው በቀኝ አእምሯቸው ክፍል ውስጥ ነው። ይሄ ማለት ደግሞ የግራ ሰውነታቸውን ፓራላይዝ ሊያደርጋቸው ይችል ነበር። ግን እንደ እድል ሆኖ ደሙ በቅርብ ጊዜ ስለፈሰሳቸው ያለምንም ከልካይ ማጽዳት እንችላለን። እንዴ ዶክተር፣ የምን አደጋ ነው የምትል? ምንም የደረሰበት አደጋ እኮ የለም። ይቅርታ ዶክተር፣ አንድ ያልገባኝ ነገር አለ። እንዴት ነው የግራ ክፍላቸው ደም ፈሶት የቀኝ ክፍላቸው ፓራላይዝድ የሚሆኑ? እንደዚህ የሚባል ነገር አለ እንዴ? ምን መሰለህ፣ ብዙ ጊዜ የአእምሯችን የቀኝ ፓርቱ ደም ከፈሰሰው ፓራላይዝ የሚሆነው የግራው። ለዛ ነው አሁን ጭንቅላታቸው ያለውን ደም ለማጽዳት 15 ሺህ ብር ያስፈልጋል። ስለዚህ 15 ሺህ ብር ማሳዝ ይኖርባል። ሌላው ደግሞ ይህን ደም ቶሎ ማንጠርግላቸው ከሆነ ባክቴሪያዎቹ ራሳቸውን ዴቨሎፕ አድርገው ትልቅ ችግር ሊፈጥሩባቸው ይችላሉ። ስለዚህ መፍጠን ይኖር፣ ከአቅማችንም በላይ ሊሆን ይችላል። አቶ በላይ እንዴት ነው? በቅርብ ጊዜ ውስጥ ጭንቅላቶን የመታወት ነገር ነበር። አያያይ ምን ዶክተር፣ እንዴ ስንት ጦር ሜዳ ላይ የዋልኩኝ ሰው ነኝ እኮ። ከታንኮ ከመድፎ ከመትረየሱ ከባዙቃው እንዲ ተላውን ቸሩስ ቢሆን በስንት መካከል እንዲህ ሲል የነበርኩ ሰውዬ ዛሬ እቺ ነገር ለከፈችኝ ብዬ እንደ ሰነፍ ወታደር አዎ ተመትቻለሁ ልበል? እንዲ ያው ምናልባት የሆነ ነገር ገጭቶት ወይ ደግሞ መታወት ከሆነ ብዬ ነው። ምን ዶክተር፣ አሁን ለኮፍ አደረገኝ ማለት መታኝ ማለት ነው? ሲወድቁ የሆነ ነገር መታወታል። አእምሮ ውስጥ ደም ስለፈሰሰ ለጤናው ደግሞ ጥሩ ስለማይሆን ቶሎ ማጠብ ይኖርብናል።
አይ ዶክተር እንኳን ጠብይ ብያት ልጠብብላ ምትለምነኝ ልጅ አለችኝ። አሁን እናንተ ከዚህ አስወጡኝ እንጂ እውነቴን ነው ብለህ እንዴት አድርገህ ሙልኝ ጨርጋ ታጥበኛለች መሰለህ። እሺ እመለሳለሁ። እሺ አባዬ ምንድን ነው የሆነው? ምንም አልሆነም ቃል። እሺ ቆይ ቅዱስ የት ሄዶ ነው? እኔ እንጃ የሆነ ቦታ ልሄድ ብሎኝ ነበር እስካሁን ደስ አልመጣም። ቆይ ግን ቅድም ከቤት ስትወጡ ኖርማል አልነበረ እንዴ? እኔ በአሁኑ ሰዓት የማውቀው ሕክምናው ለአባዬ ጠቃሚ ብቻ መሆኑ ነው። ደግሞ ዶክተር ደግሞ ቃል ገብቶልኛል አባቴን ያሽልልኛል። ቃል አንተ ገንዘብህ አንተ በጣም ነው የማመሰግነው። ትይ እንጂ ቃል ጋሽ ይኩልኝ እኮ አባቴ እኮ ነው። ቆይ ለሕክምናው ብር ኬት አምጥቶ ከፈለ? ቅዱስ እጁ ላይ የሆነ ብር ነበረ። እኔ ጋር ደግሞ ለሆነ ጉዳይ ያስቀመጥኩት ሳንቲም ነበር፣ እሱን ከፈለ። የአንተስ ጉዳይ? ቃል ብለህ ሻጥ ደጋግሞ አባቴ እኮ ነው ለእኔ የሚታመሙ ረታ ችግር ካለ ማድረግ ቆየዋ። ቅዱስ ምን ሆነ ነው ውላ አድረግ ቆየ ትለኛለህ እንዴ? ደግሞ እንግዲህ ማይ ነገር ውስጥ እያለን እንዲያወቅ ካሽ ተከፍሏል አለችኝ። አዎ ተከፍሏል። አሁን እሱ አድርገን በእናትህ በቃ እዚህ ገና የሚያስጨንቀን ነገር አለ። ዴናችሁ ወይ ዶክተር ሰላም ነው? ቅዱሴ እንኳን ደስ ያላችሁ፣ ሁሉም ነገር በሰላም ተጠናቋል። በጣም ነው የምናመሰግነው ዶክተር። በጣም በጣም ቴንኪ። በጣም ነው የማመሰግነው ዶክተር። ምንም አይደል፣ እኔ ስራዬን የሰራሁት። ሌላው ደግሞ የተነጋገርነውን ነገር ቀስ እያልን እናስተካክለዋለን። አይዟችሁ። እንግዲህ ማን ይክፈል ፈንድ ቅዱስ? አሁን ከሱ ለሚያሳስብን ሌላ ምድያል ወይ ግን አባዬ ለምንድን ነው እንደወደቅ ያልነገረኝ? እሱን ተወው እባክህ፣ ከኔ ጋር አይበሻሸል። ወይ አባዬ እኔ ያጎደልኩብህ ነገር አለ? ቆይ ምን አጎደልኩብህ ጠይቀኝ። ያልሰጠው ነገር አለ? አዎ አለ።
አለ። እሺ ማን? እንግዲህ ታልሰጣይ ነገሮች ሁሉ ያው ዊልቸር እንደ መኪና ስለማየው ገዝታልኛል። አሁን ግን ነዳጁ ተወዷል። ስለዚህ የነዳጅ ማግዣውን አመታዊ የነዳጅ ማግዣውን በጀት አላጠደክም። ቆይ ዶክተሩ እንዳለ ሆነ ቢሆንስ? ሆንኩ ነው። ስለኛ አትጨነቅም ማለት ነው? እሺ ለምንድን አልጨነቀው? ብትጨነቅማ ትነግረን ነበር። አሁን ለዚህ ብዬ ማመልከቻ ልጻፍ? ይድረስ ለክብርት ወይዘሪት ቃል። ጉዳዩ የራስ መመታትን ወይም መገጨትን በተመለከተ እባክዎ የተከበርት ቃል የሽንት ቤት ጠርዝ መቶኛል ብዬ ሪፖርት ማድረግ ነበረብኝ። ማመልከቻ ልጻፍ? ስንት ብሬልና ስንት መትረየስ ተሸክሜ የሮጥኩ ሰውዬ ለዚች ብዬ እንደው አሁን እንደዚህ አይነት መታኝ ብዬ ስል አይዘገንንም? አያስጠላም? ለጀግና አይ እና ለሰራ ያለ ታማኝነት ስነ ምግባር በጣም ነው ደስ የሚል። ለአንተ ምንም ነገር ለማድረግ ዝግጁ ነኝ። ምን ላድርግልሽ? ምንም ያው ችግሬን ስጠኝ አይደለ? በጣም ነው የማመሰግን። ለአባቴ መታከሚያ ብዬ የተበደርኩትን ገንዘብ እንዳጋጣሚ ጓደኛዬ ከበር አደረገልኝ። ስለዚህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናማ ብሩ አሁን ላይ ስለማያስፈልገኝ መመለስ ፈለግኩ። ይኸውልህ ቅዱሴ፣ ይህንን ብር የሚመለስ ብር አይደለም የሰጠው ለወንድሜ እንደማደርገው ነው ያደረግኩልህ። አንተ ደግሞ ከወንድሜ ላይ ይቻላል። ባይሆን ወደ ሰፈር ነው እንደምትሄደው? አዎ ወደ ሰፈር ነው የምሄደው። ኦኬ፣ እንደዛ ከሆነ ስልክ አደርስልኝ። ቦስ፣ ይህ ብሩ አሁን ሊያስፈልገኝ ሲያስፈልግኝ እኔ መጥቼ እጠይቃለሁ። ቅዱሴ በጣም ጥሩ ስነ ምግባር እንዳለ አውቃለሁ። እኔ ደግሞ ክርክር እንደማልወድ ታውቃለህ። አረ ውሰድ ስትባል እሺ በል። እሺ፣ ስለዚህ ውሰድ፣ ይሄን ችግር የለም። ሰላም አሉ ጋሽ በላይ። እንዴት ዋሉ? ሰላም ነው? አዶ እንዴ፣ ምን ትሆን ነው? ሳልቆት በቁሜ ናለበደ። እሺ ውበይታ ወሰት ብሎ ቁጭ። እንዴት ነው ታዲያ? ይህ አለሁለት። ሰላም ኖት? አለው ክብሩ ይሳለ መድኃኒዓለም። ምን አጋደው አንተ እያትያዝ ነው እንግዲህ። እርሱ የሀገር ጀግና። ምን አጋደው ተያዝን። ስንቱ እንዳላረራጥን አልፎ አልፎ አንድ ጊዜ እኮ እንዲህ ይላል። አንተ እየዘነጋሁት ቃልዬ ነግራኝ። ለዛ ነው ግንባር ያደሆነ ይመስለኛል። እንዲህ ይላሉ ታንኮም ሲተኮስ እንዲሁም ትናንትና ይህልህናድለ በዚህ በኩል እሳቱ እየተምዘገዘገ ሲመጣ ይታየኛል። ላሁን ቸሩ ጀግና ያረገለ እንዲቸርኩና እንዲቸርኩታ አሳለፍኩት። ጎበዝ ብላሽ፣ አይ ጀግና ብላሽ፣ በጥቁር አህያ ዱቄት አመላላሽ አለ። መጨረሻው እንዲህ ነው። አይዞን እንግዲህ አንድ ጊዜ ተዋግቼ ሞት ደስ ይለኝ ነበር። ተወሰወስኩ። የሰፈር ጀግና፣ የሀገር ጀግና ወጣት ቀር የሀገር ነበር። አይዞን ድሮ ጉቦ እየሰጠን እንጓጓ ነበር። አሁን የለ ጓጓ የለ የነት
ግባ ቅዱሴ። እና እንደተነገረኝ እንደዚህ ቀለል ባለ መንገድ ክርስትናን የሚያስተናግድ ሰራተኛ አይመችም። ገንዘቡን ተቀባብለናል። መቼ ነው ተመግዳ? ቆይ ግን ሰው ይህ ሳይጠቀም እንዴት ነው መኖር የሚችለው? እስኬችን አጥሚት ይዤሉት መጥቻለሁ። ለአጥንቶት ያጠነክሮታል። ተንጨቃሽ በጣም ነው የምናመሰግን። ያራቸገር የለውም። ወይኔ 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 ይህን ሳልሰማ ምን ነው እነዛ ጀግኖች መካከል አጠገባቸው ብፍት ብዬ በቃ ነው ያንቺ ያንቺ ዘሾጠሽ ምን ነው ሰጥላውሽ አጥሚት እኔ የበላይ አጥሚት ቆይ ግን ቅዱሴ ለምንድን ነው ሆነ ከሆነ ነገር ማትነግረን? ምንድን ነው ሆንከው? ምን ሆንኩ? ወንድም ምንም ያህል እንዳልተጨነቅክ ብታስመስልም እህትህ እኮ ነው። እያንዳንዱ ስሜት ይገባኛል። እንጀራ እንደው ካንቺ በላይ ጭንቀታማል አለ የለም። ዝም በላት ብሏል። ምንድን ነው ቅዱሴ? አባዬ ምንም አለ ልጡ የሆንከውን ነገር ለምንድን ማትነግረው? አባዬ ምንም አለ ምንም አልሆንኩም። ቆይ እንደዚህ ሆነ ምንም አልሆንኩም? ለምንድን ማትይኝ? በእናትሽ ምንም አልሆንኩም አትሆንም። ተይ በቃ። አንቺ ግን አደራ እንዳትጀምር። በል ጋሽ በላይ ነህ፣ ደህና ዋለልኝ። እንዳትጀምር አንቺ ማለት በላይ ምን ታረግ? አይ ጎበዝ ብላሽ፣ አይ ጀግና ብላሽ፣ በጥቁር አህያ ዱቄት አመላላሽ አለ። ደፋሩ ማለት በጣም ጨካኝን ያረመን ይሰው ነው። እንዲሁም ደግሞ በጣም እጀረጅም አይ ቲንክ ሄደ መናገር ይኖርባል። ማኔ እኔ መቼም ማለት እንዴ መቼም እኔ ልክ ስለ ደፋሩ ምንም ነገር የምነግርህ ነገር የለም። አንተ በደንብ ጠንቅቀህ ታውቃለህ። ሲጀምር ደግሞ እኔ ቀድሞ መጠንቀቅ ነበረብኝ ይሄን ብር ሲያበደረ ሰማኛለ። እንደዚህ እንደቀላል ማለት ነው ከእጁ ብር መውጣት ማለት በጣም ከባድ ነገር ነው። ምን ደግሞ ችግር ደግሞ ያንተ ነው። አንተ ችግርን ለሰው ማካፈል አትወድ። ሰው እንዴት መጣው ብሎ ሄዶ ተበድሮ ይመጣል? ግድ የለም ቅዱሴ፣ ሄደ ብታወራው ነው የሚሻለው። ማኔ መቼም ማለት መቼም
እኔ ቆንጆ ሩም ጠብቂኝ እሺ? ደግሞ ፋብሪክ ጠብቂኝ። ሰላም። ኦ ትልቅ እንግዳ። እንደምን መጣ አርግጠኛ ነበር። ያችን ዋላ አስቸግርሽ አንዴ አቀብኝ። ምንድነው ትፈልጋለሽ? ነይ ነይ ተጋባለሁ። በነገር ላይ ኤዲቲንጉን ካሜራማኑንና ቀረጾን ሳላደንቀራለሁ። እንደም ፈልክ ታካል ከዚህ ባለሙያ ጋር አብረው አንድ ፊልም መስራት ፈልጋለሁ። እጁስ የቪዲዮ እንደሚኖር እርግጠኛ ነበርኩ። ጀግና ይሄ ነገርሽ አስደስተኝ። በጣምም ማታምኝ በጣምም ማትጠራጠሪ። ቅዱሴ ድጋንም ይነገር ያለው አብረን እንሰራ። በምንም አይነት አጣብቂኝ ውስጥ ወል አብረን መስራት አልፈልግም። እኔ ለቤተሰቦቼ ከምነግሪ በላይ ያስፈልጋል። ደፋሩ በመድሃን ያለም ለለምን ተወኝ። ቅዱሴ ከእንዳንተ አይነት የሥራ ቋም ካለው ሰው ጋራ በእንደዚህ አይነት ሥራ ውስጥ አብሮ የመሥራት ጠቅሙን ማቀው ነው ያለው። ይህንን አስከሬንና ቪዲዮ ለፖሊስ አሳልፍ ይብሰጥ በቀላሉ 18 ዓመት። ከባድ ነው፣ በጣም ከባድ ነው። ይህንን ቪዲዮ መንግስት ላይ ሰውየውን የገደልከው አንተ ነህ ሊል ይችላል። እኔ ግን ለቤተሰቦች ያለን ነገር ስለማቅ አንተም ደጋግመ ስለነገርከኝ ለፖሊስ አሳልፍ ያልሰጠው አብረን እንስራ። እሺ በላይ ቅዱሴ ግድ የለም አብረን እንስራ። ዛ ጨ ይመረል ሲባል ሰምታ አጣቀ። እኔ ደፋሩ ነኝ ከዚህ በኋላ ካንተ ጋር ማወር ቆሻሻ። ደግሞ እቺን የመሰለሽ ድልትትጪ ካንተ ጋር በኋላ ያዳም ዘር በሙሉ ምን ይለኛል? እንደውም አንተ ወጣ ውጣ።
ስማ ስማ፣ አውርዱ ፍስኩ ቅዱሴ ጫማ ሰላሳም እኮ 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 ደህና ነበር እኮ ቁጭ ብለን ቲቪ እያየን እያወራን እኮ ነው በድንገት ይወጣ። ይሄ ምን ይባላል? ይገባኛል፣ ድንገት እኮ ይገባኛል። እኔም እኮ እረዳዋለሁ፣ ግን በቃ እሺ፣ ጥሩ ነገር ብናስብ ነው የሚሻለው። መግባት ትችላለህ። አባታችሁ ብዙ ጊዜ ጣፋጭ ነገር ይጠቀሙ ነበር? የምግብ ፍላጎት ስለሌለው አቅም እንዳንሰው ብለን አልፎ አልፎ ምን እንደጠጣን ምን መሰላችሁ? አባታችሁ ብዙ ጣፋጭ ነገሮችን ስለሚጠቀሙ በዛ ላይ ደግሞ ምግብ አይበሉም እና ደግሞ እንቅስቃሴም ስለሚያደርጉ የስኳራቸው መጠን በከፍተኛ ሁኔታ ከፍ ብሏል። የግፊታቸውን መጠን ጨምሯል። ስለዚህ ይህንን መድኃኒት ይዛችሁላችሁ ትመጣላችሁ። እሺ ዶክተር፣ አንተ ብቻ በቻልኩ አቅም ተስፍታ ደስ ይለኛል። ወልካም ዶክተር። በእኔ በኩል የተቻለኝ አደርጋለሁ። አይዟችሁ። ቅዱስ ምንድን ነው? መጣ ምንድን ነው? እቺ መድኃኒት ገዝተህ ትመጣለህ። እኛ ፋርማሲ ስለሌለ ከውጭ ይችላል። አይዟችሁ። ለዛ ነው ላናገርሽ አስጠራሁሽ። ትምህርትሽን እየተከታተልሽ አይደለም። በፊት ከማወቅሽ በጣም ተቀይረሻል። ምን ነው የተፈጠረ ችግር አለ እንዴ? አዎ፣ አባቴ በጣም ታሞብኛል። ያው አባት አይደል በጣም ያስጨንቃል። ይቅርታ። አሁን ግን ሕክምናችሁን እየተከታተሉ ነው አይደል? አዎ። አይዞሽ ካልዬ፣ እግዚአብሔር ያውቃል። ይህንን ሚስተር ከመምህራኖቹ
እኛ ጓደኞች ደግሞ ለአንዳንድ ነገር ይሆን ይችላል ብለና እግዚአብሔር ይርዳሽ። በጣም ነው ዶክተር፣ ምንም በቃ ያልሄድኩበት ቦታ የለም መድኃኒቱ እኮ የለም ዶክተር፣ እባክህ መቀየር የሚችልበት አይነት መንገድ ካለ ሞክር። እንደዚህማ መሆን አይችልም። ውጭ ሀገር የምታውቀው ሰው የለም? ያው ውጭ ሀገር የምታውቁ ሰው ቢኖር ዋጋውን ቀነስ ይልላችሁ ነበር። እዚህ ትንሽ ዋጋ የተላለ ዶክተር፣ ብቻ መድኃኒቱን ላገኝ እንጂ ምንም ነገር ይሁን ምንም ነገር ቢሆን ያግመን ይሞክራል። ከአቅሜ በላይ ቢሆን እባክህ ዶክተር፣ የምትችለው ንቀቅ። እኔ የምትችለው ሁሉ ለማድረግ ዝግጁ ነኝ። እንግዲህ ፈጣሪ ይገኛል። እንግዲህ በርታ፣ አይዞህ። ቃልዬ አይዞሽ፣ አትጨነቂ። አይዞሽ፣ በሬ ሆንብሽ አሁን ይበቃል። አይዞሽ። ብታይ ሳቁ ብቻ እንዳይመስልሽ፣ ስድቡ ራሱ እንዴት እንደናፈቀ። ታሪከኛ የሆነ ሰውዬ እኮ ነው። ሰው እንዴት ስድቡ ይናፍቃል? ስድቡ ሁሉ እኮ ነው የሚናፍቅ። እንዴት ዋላችሁ? እንዴት ዋልሽ? ሰላም ነው? አይዟችሁ፣ ይነቃል። ያው እኛም የተቻለን ሁሉ እያደረግን ነው። አይዟችሁ፣ እንግዲህ እመለሳለሁ። ሰላም አይዞ ቅዱስ፣ ደከመህ አይደል? በጣም በዛ ላይ ፀሐዩ እና አገኘህ እንዴ? ኧረ እባክህ የሚታሰብ አይደለም። ሰው በሰው የሆነ ቦታ ተጠቁሜ ሄጄ ነው አገኘው። ግን 8 መርፌ ብሎ ሲያባዛው የምር ግን እኛ በጣም ርካሽ ነን። ያችን የምታክል ነገር ያንን የሚያክል ብር እናንተ ጋር የደወለ የለም? እንደው ምናልባት የሚቀንስ ከሆነ ቅዱሴ ቢደውልልኝ። አንድ ደቂቃ አልቆይም እኔ ወደ አንተ ስደውል። አውቃለሁ፣ ያው ሲሰንጋ ጊዜ ነው። ወየ ዶክተር ቅዱሴ፣ በመጀመሪያ እንኳን ደስ ያለ። መቼ? አሁን? ዛሬ? እሺ ዶክተር፣ እሺ እመጣለሁ ዶክተር። ሰው የዘራውን ነው የሚያጭደው፣ አንተም የዘራውን ነው ያጭደው። በጣም ደስ ያለ ዶክተር። በስመ አብ፣ በጣም ጨንቆኝ ነበር። ግን ብሩ እኔ አይደለም የገዛሁት፣ አንድ ወዳጅ ነው። የአባትህን ሙሉ ወጪዎች እንዳለ ሸፍኖልሃል፣ የነርቫቸውንም ጭምር። አየህ፣ ለዚህ ነው ሰው የዘራውን ነው የሚያጭደው ያልኩት። በነገራችን ላይ እንዳንተ አይነት ጥሩ ሰው ስላገኘው በጣም እድለኛል። እኔም አመሰግናለሁ ዶክተር። ግን አልገባኝም ዶክተር፣ ማን ነው እንደዚህ ሊያደርግ የቻለው? እስኪ ገምት። ማንም ሊገምታል። በቃ ያለኝ አንድ ወንድሜ፣ አንድ ጓደኛዬ ዳግም ነው። ሌላ ማንም ሊሆን አይችላል። አይ አይደለም፣ አቶ ደፋሩ ይባላል። ደፋሩ?
ደፋሩ የምር አባቴን ከሞት አፋፍ ስለመለስክልኝ በጣም ነው ማመሰግን። እግዚአብሔር ያክብርልኝ። በነገራችን ላይ ለሁሉም ነገር አመስጋኛት ነው። 10 ካለኝ አንድ ብሰጥህ አልጎዳም፣ ምክንያቱም 9 አለኝ። አንድ ኑሮኝ አንድን ከሰጠው ግን አመስግነኝ፣ ምክንያቱም አንተ እንድትጠግብ እኔ የተራብኩኝ ስለሆነ። ስለዚህ አታመስግነኝ። አልተራብኩማ። ደግሞ ስለምታስፈልገኝ እንጂ እኔ እርዳታ ሰጪ ተቋም አይደለሁ። አሁን ምን እንዳደርግልህ ነው የምትፈልገው? ይኸውልህ ቅዱሴ፣ እንዳንተ አይነት የሥራ ሞራል ያለው ሰው እዚህ ሥራ ላይ አብሮ ሲሰራ ጥቅሙን ማቀው ነኝ። እመነኝ ቅዱሴ እመነኝ፣ የተሻለ ህይወት ትኖራለህ። ደፋሩ፣ እኔ የተሻለ ህይወት መኖር ካልፈለኩስ? የምር እኔ ያለኝ ይበቃኛል። እንደዛ ከሆነ ጫማ ሰርተ የምታገኘውን ብር እሰጥሃለሁ። በግድ ብዙ ብር ልስጥህ አልልህም፣ ከእኔ ጋር አብረህ ትሰራለህ። አይ ካልክ ደግሞ የአባትን ነፍስ እንደገዛሁት ቁጠረው፣ ምክንያቱም ይሄ ወረቀት እጄ ላይ ነው ያለው። ስፈልግ ልቀደው፣ ስፈልግ ላቃጠለው እችላለሁ። ተግባባ? መዳን እንኳን የአምላክ ፈቃድ እንደሆነ ይሰማኛል። ሂድ። 35750 ብር ከፍሎ ያዳነው መድኃኒዓለም እንደሆነ እንዴት ዘነገውት? ይህን ማወቅ እንዴት ይሳነኛል? ስሞትልሽ የኔ ቆንጆ ግደይ። ኃጢአት ነው። እሺ ራሴን ላጥፋና ልብሽ ውስጥ ልቀበር? አንተን የመሰለ ሸበላ የምትሸከም አንጀት የለኝም። ግድ የለሽም፣ ቀርበሽ ግድ የለሽም። አንቺ ራስሽ የምትገርሚ ነሽ። አንቺ ወይ ምን አለ ሁሌ ብትመጪ እኔ እራፍ ብል ነበር። የኔ ስድቡላ እቺ ፎ ናቂኝ። እኔ ብርቄ ነኝ ተመልሼ እዚህ ቤት የምመጣው ድርሽ አለ ወጥም ታብሽና ምን ይቀርብኛል?
ነው ነገር ነው ሌላ እና ያለን እና ያለን ሱና እሺ ዝትካሪ ነው ያለን እንግዲህ ነው አንቺ ደሞ የእንተና ዘመን ታስተውሽኛለሽ ሲወዱ ሻታው ከም እንዴ ሲያፈቅሩሽ ምረው የማነሱ ነው አሳፈርኩሽ በስማ አሳፈር ባይ በላይ ነው ሲወዱ ሻታው ከም እንዴ ሲያፈቅሩሽ ምን ነበር አንቺ ሳቃል ይሳቅ እንደዛው አይደል ምን ይሻላል ካፋሽ እንዴ አረኔ ባንታ ለከፋማ ባይ አይ ወኔ አይደለም እንዴ ወሸም አሞይ ነው ያው አልፎ አልፎ ቀር ማለት አይቀርም አኔ ባንታ መቸም ማልከ ምንም ብታደርግ እንዴ ካል ያንበሳው ዛሬ ፍቅር ነክሷል። የጀግና ልጅ ጠፋው አባዬ ግን እኔ ልጅ ጠፋ እሷ ጋር ያወራው ነበር ቅዱስ ይላልው ነው ዛሬ ፍቅር ነክሷል በቅዱስም ተተካ ብቻውን ዛሬ አሳዘነች። ምን ነው እኔ ሰላማት ላይ እማ ቢሰ እንዴ አሎ እንደሽልኝ ደና ነገር ለመሆን እየሞከርኩ ነው። ቆይ ለምንድን ነው ይሆን ነገር የማትነግረኝ? ይሄኛው ስራ የሚያስጨንቅ ከሆነ ተውና ጫማ ይሻላል። ገንዘብ ደስታህን የሚቀማ ከሆነ ደህነት በስም ተጣም አይደል አባዬ? እውነት አልኩ ነው። እንደኛ የምትሰራው ነገር ምንድነው? እናማክርህ ብንል የለም የምትሰራው ነገር አጠይቁኝ አልክ። እሺ ብለን ዝም አለ። እንዴ የሚያስጨንቅ ከሆነ ደግሞ ለምን ያው ጫማ ይሻላል። ጫማ ያልካት ነው። እውነት እኮ አንደኛ ጫማህን እየጨረስክ ነው። ከባ ይኸውልህ ወይ በዚህ ማርገውና ረዘም ማርገው ጫማ ታልክ ምን መጣ ብለው ይወጣሉ። ያን ያገኙሃል ወለፊ ነው ማለት ቀይሪ ልብስ ለኔ ነው። እሺ መጣ ስለጎል አትንካባይ የጀግና ልጅ ትንሽ እናታችሁ እንደው መሰልኝ እናንተ ልጆችን ጫፍ ሳላደርስ ልጆችን ጫፍ አድርስልኝ አደረሃን ብላ እናታችሁን ቃል ሳልወጣ በዚህ በማያዘው ታስኩ እንጂ ለጀግንነት ውስጥ ጀግና ነኝ። ክፍለ ጦር ጠይቅ ዛሬ ባርካለ ባልንጀሮቼን ማስታውቁልኝ ና የጀግና ልብስ ነው። እደግልኝ አሁንም እደግልኝ። የልጆችን በረከት ተመልከተዋል አይቻለሁ። ብዙ በእናንተ ግየት አይቻለሁ። አይዞ በርታ ተማን ያቀል እድን ይሆናል ደግሞ ያለው ጉድጓድ ገብቼ ቢሆን ከጓደኞቼ እኩል ነው ማለት አይዞ ካልዬ ነይ ዛሬ ጀግና አባትሽን ተመልከች ምን እንደሚመስል ይኸውልህ ችቦ መስራ ወጣችሁልኝ እንዴት እንደሚያምርባት እንዴ አካካካካካ ታዲያ አንተ ለስማን ያሳምርህ እኔም እንደዚህ ሆንኩ። አይዞ እኔ እናንተ ከኖራችሁ በቂ ነው። ክሶኛል እናትህን ቢወስድብኝ መድሃን ያለው እናንተ ሰጥቶ ክሶኛል። እኔ ለእናንተ ማን ይከሳችሁ?
ማለት ብቻ ይሁን። አዝኝም ማለቀስ እንደምትል ደስ ብሎኝ ነው። ደስታ ነው እንዲሚያረግ እንጂ ማሞቱንማ ስንት ሲሞት አይችልም። ደግሞ አባዬ ካልን በጣም ተጨቋል። እዚህ ደምና ምን ያለው አባዬ ደህና ነው? አባዬ ደህና ነው። አመጣለሁ ሰሞኑን ነው ምር። ምን ነው ዛሬ ግን አጫሽ ቺኮች ነው ያለው? እዚህ አንተ አንድ አመት እንዳልከ ነው እንደምትፈጥሩ? እሺ ለማን ነው ተጣና የሚደገመው እንደገና? አንተ ጋር ስራ ምን አለ? ሰላም ዝቢ እንዴ? ዳግም ግባ። እግዚአብሔር ይመስገን። ደግሞ ጉልነው ደግሞ ጉልነው። ሰላም ነው ልጅ? ይፍታው ቤት መጣ። እንዴ ያው ቤት ያል እንዴ? ወሽ ሳሩ ደወራሽ አገኘው? ካልዬ እንግዲህ ምን ቻለሽ? ሲያምር ይቅር ነው ይሻላል። ላሻ ጤና እንዴት ነው ባይ? አሁን ቆንጆ ነው ብሎኝ ነው እንግዲህ። ያው ጠጅጄ መጥቻለሁ። የቤተ መንግስቱን ታውቃለህ? የሰው ልጅ የሚጠጣው እኮ ነው። ዛሬ የማይረባው አርት ወርድ ሁሉነት አጣናበራቸው እንጂ ደግሞ ትክ እውቀት የዘለቀው እድሜ ጠገበ ሲጠጣው ነበር ጠች ምንመጋ የድሬጠ ጠጅ ማጅራት ነው ደንደስ ይባላል። አሁን አንተስ አጠጣ ነው ቢሆን እሱ ጀርኑ ሰርቶ
ዶክተር ዳጣ ሰላም ነው ዘይን ጉራንጉ ውስጥ ዶክተር ወላት በጣም ችግር ውስጥ ነኝ በጣም ችግር ውስጥ ነኝ እርዳታ ያስፈልገኛል አባት ደህና አይደል እንዴ አይ እንደዛ አይደለም ቃልዬ ምን ሆነ
ዶክተር ተባለ መጀመሪያ የምናገረው ነገር በትግስት ለመጨረስ ሞክረው አንይ ከክፉ ሰው አይደለም በእናት ክፉ ሰው አይደለም እሺ ይሄን ቀይል እንዴት አገኘው ይከፋውስ ቅዱሴ በደንብ ሰማኝ እሺ ስለ ቃሉ አባላ ይቃው ከመጣ ቅዱሴ ይቃው ወሳኝ ቃል ነው ጥንቃቄ የሚፈልጋል አይ ደብቀኛ ታክም ቢየ ለደብቀ ፈልጊ አይደለም ለሰረው መሳካት አስፈልጊ ስለሆነ ያለምንም ስተት ይፈጠራል እሺ ቦስ ክፉ ክፉ ነሽ አረመኔ ነሽ ዝም በይ ሰው መስለኝ ነበር አትጣ እሰራለሁ አይት ምን በመዳን እንዴ ስማ እቃውን ይዘውና እቃ አይደለም የሰረው ሰው ነው አረ እባክህ ሰው ነው እንዴ ታዲያ ምን ችግር አለው በሰው እንቀያየራ Hello. Hello. Hello ዳግም። Hello በእናት ያወራሁት እንዲያሉት በእናት እርዳታ ያስፈልገኛል በጣም ችግር ውስጥ ነኝ በመዳን ያለ። Game over my brother. ምን ማለት ነው? ስም ታቃለ አይደል? አንተ ምክንያት ምን ያክል በሰዎች ዝርም ያ ሰንቋሽ ነው እንደነበር ታቃለ አይደል? ለማንኛውም የሰውየው ልብ መልስልኝ። ስልክህን ሰጥቻለሁ ይደውልልኝ። ሰማኛለ በስርቆት ምክንያት ያባቱ ገዳይ አባቱን ያስገደለ ነፍሰ በላ መባል ምን ያክል እንደሚያስደስት እንግዲህ ታያዋለህ እሺ ጌም ኦቨር ለዛ ሽባ አባተ መልካሙን ሁሉ ምን እንደቷል እትንሽ ጊዜ ቢሆን ወሸት ያቸውን ይቀርባል ከጅዋ እንዳደጉ ቻው ማይ ብሮ ሳት መጫወቴ ውስጥ ቢነግረኝ በሰዎች ባለክ ዘመትባትድ ክፉ የሚደሞ See you.
ያልተጻፈልህን እንዲጻፍልህ ባስገደድኩ ቁጥር ራስህ ወደማትወጣው መቀመቅ ውስጥ ይወረወራል። ወይ ባይጻፍልህ ይህ አላፊ ዓለም እኮ እንዲጻፍልህ ደግሞ ከፈለግ ለእውነት ስለ እውነት በእውነት መስራት ፈጣሪ ባመጣው ነገር ምንም ማድረግ አይቻል። ይሄ ፈጣሪ ስራ ለመሆን ጊዜም ካጎነ